ውድ ተመልካቾቻችን በቅድሚያ ከስነ ጽሁፍ ጋር የተያዙ መረጃዎቻችንን አስቀድመን ወደ እናንተ እናደርሳለን። ኢትዮጵያዊቷ ጸሐፊ ሃና ጊዮርጊስ ለ2022 የአኮኬን የደራሲያን ውድድር መመረጧ ተሰምቷል። ውድድሩ አፍሪካውያን ጸሐፊያንን ማበረታታትና በዓለም አቀፍ ደረጃ እውቅና እንዲያገኙ ማስቻል ዓላማው የሆነው አኮኬን የጸሐፊያን ውድድር 5 የአፍሪካ ሀገራት እጩ ደራሲያን ስራዎችን ይፋ አድርጓል። ለዚህ ውድድር ከተመረጡ ጸሐፊያን መካከል ኢትዮጵያዊቷ ጸሐፊ ሃና ጊዮርጊስ አንዷ ስትሆን ደራሲዋ እንደ አውሮፓውያኑ በ2020 ለአንባቢያን ያደረሰችው ኤደብል ኤጅ ኢንሄርታንስ የተሰኘው የልብ ወለድ ጽሑፏ ነው ለውድድሩ የታጨው። ዘአትላንቲክ በተሰኘው የውጭ አገር ጋዜጣ ላይ እየሰራች የምትገኘው ሃና ጊዮርጊስ ከዚህ ቀደም በኒውዮርክ ታይምስ እና ዘጋርዲያን ባሉ ታዋቂ ጋዜጦች ላይ ስራዋ ወጥቶ እንደነበርም መረጃዎች ያሳያሉ። በእንግሊዝኛ ቋንቋ የተጻፉ የአፍሪካውያን ደራሲዎች ስራዎችን ለውድድር የሚመርጠው አኮኬን ሽልማት በሚመጣው ሳምንት በለንደን 10,000 ዩሮ የሚያገኘውን አሸናፊ የሚመርጥ ሲሆን በአጠቃላይ ለተመረጡ 5 እጩዎችም $630 መመደቡን ቢቢሲ ዘግቧል። በዚህ ሳምንት የህትመት ጊዜያቸውን አጠናቀው ለንባብ የበቁ 1-2 መጽሐፍትን እንጠቁማችሁ። ሎዛ ዘጸአት የተሰኘ አዲስ መጽሐፍ ለንባብ በቅቷል። መጽሐፉ ከዚህ ቀደም በተለያዩ መገናኛ ብዙሃን በጋዜጠኝነት ሲያገለግል የነበረ ኋላም በስደት አሁን ላይ ኑሮውን በሀገረ ፈረንሳይ ያደረገው ጸሐፊ መርድ እስጢፋኖስ የጻፈው ነው። ይህ መጽሐፍ በፖለቲካ ብሎም በኢኮኖሚና መሰል እንቅፋቶች የሚሰደዱ ዜጎችን የህይወት እጣ ፈንታ እንዲሁም የራሱ የደራሲውን የስደት ጉዞ የሚያጠነጥን ነው ተብሏል። 300 ገጾች ያሉት ሎዛ ዘጸአት መጽሐፍ 300 ብር የመሸጫ ዋጋ የተቆረጠለት ሲሆን በተመረጡ መጽሐፍ መደብሮች መቅረቡንም ሰምተናል። ሌላው በዚህ ሳምንት ተመርቆ ለንባብ የበቃው መጽሐፍ ደግሞ ቡታ ነው። በደራሲና አርክቴክት ማህሪ እንየው የተጻፈው ቡታ መጽሐፍ ትላንት ማምሻውን አንጋፋና ወጣት የጥበብ ሰዎች በተገኙበት በአዲስ አበባ ራስ ሆቴል ተመርቋል። በነገራችን ላይ ተመልካቾቻችን፣ የመጽሐፍ ምርቃቱን ያሰናዳው ሰምና ወርቅ ሚዲያና ኢንተርቴንመንት የአፍሪካ ህጻናት ቀንን ምክንያት በማድረግ እስከ ሰኔ 15 ቀን 2014 ዓ.ም የሚቆይ የመጽሐፍ አውደ ርዕይን በብሔራዊ ቲያትር ማካሄድ መጀመሩን አስታውቋል። በመጽሐፍት ዋጋ ላይ ከ20 እስከ 50 በመቶ ቅናሽ እንደሚደረግና የጠፉ መጽሐፍትንም ለማግኘት መልካም አጋጣሚ የሚፈጥር እንደሆነም ተነግሯል። ጎራ ብላችሁ ለልጆቻችሁም ለራሳችሁም መጽሐፍትን በመሸመት ጥሩ የንባብ ሳምንት እንድታሳልፉ በመጋበዝ በዚሁ ሙዚቃ ነክ ወደሆኑ መረጃዎቻችን እናልፋለን።